የተከበራችሁ የህዝብ ተወካዮች ምክር ቤት አባላት፣ ክቡራን የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች እንኳን ደህና መጣችሁ። ዛሬ የተገናኘ ነው ኮሚሽኑ ተጠሪነቱ ቀጥታ ለህዝብ ተወካዮች ምክር ቤት ስለሆነ ስራው የደረሰበትን ደረጃ በዝርዝር ደግሞ ፈትሸን በጋራ እናየዋለን ብለን አቅጣጫ አስቀምጠን ነበረ። በዛ መሰረት የምክር ቤታችን ዴሞክራሲ ጉዳዮች ቋሚ ኮሚቴ የተወሰኑ አካባቢዎችን ስራው ያለበትን ደረጃ ለማየት ጥረት አድርገዋል። ስለዚህ እሱ መነሻ በማድረግ የኮሚቴውን ሱፐርቪዥን ሪፖርት አዳምጠን ስራውን በጋራ ለማየት ነው። ሪፖርቱ መግቢያ ያለው የሱፐርቪዥን የመስክ ምልከታውን አላማ፣ በቅድመ ዝግጅት የተከናወኑ ተግባራትን አጠቃላይ መረጃዎችን እና የዋና ዋና ተግባራቱን አፈጻጸም ትኩረት የሚፈልጉ ጉዳዮችና አጠቃላይ የያዘ ነው። የሱፐርቪዥኑ አላማ ሀገራዊ ምክክር ኮሚሽኑ የተባባሪና ተሳታፊ አካላት ልየታ በአዋጁ መሰረት የተደረገጉ መርሆችን በተከተለ መንገድ ተግባሩን እየፈጸመ ለመሆኑ በሪፖርት ያየነው ቢሆንም በቀጥታ ደግሞ በመስክ ተግባሩ ያለበትን ደረጃ ለመከታተል እድል እንዲሰጥ ነው። ሱፐርቪዥኑ የተካሄደባቸው አካባቢዎች በአራት ክልሎች ሲዳማ፣ ሀረሪ፣ ቤንሻንጉል ጉሙዝ፣ አዲስ አበባ ከተማ አስተዳደር እና እንዲሁም ደግሞ የኮሚሽኑ ዋና መስሪያ ቤት በአጠቃላይ ኮሚሽኑ የሚሰራበት መስሪያ ቤት ያለውን የቢሮውን ሴታፕ ፋሲሊቲዎቹን እና በዋና ዋና ጉዳዮች ላይ ክቡር ዋና ኮሚሽነሩም ኮሚሽነሮቹም ባሉበት አጠቃላይ ስራው ያለበትን ሁኔታም እንደዚሁ አጭር ገለጻ ተደርጎልን ውይይት አካሂደናል። በጥንካሬ የታዩ ጉዳዮች በመጀመሪያ ጥራት ያለው ሪፖርት ተደራጅቶ መረጃዎቹ በአግባቡ ተሰንደው ተይዘው ሪፖርቱ በተደራጀ መንገድ ለየቡድኖቹ ቀርቧል። በሁሉም አካባቢዎች ኮሚሽኑ ባስቀመጠው የአሰራር ስርዓት መሰረት የክልል የወረዳ ተባባሪ አካላት እንዲሁም ተሳታፊዎች ተለይተው ለስራው የሚያስፈልገው ስልጠናና ግንዛቤ ተሰጥቶ ተልእኮ ተሰጥቷቸው ስራውን እንዲሰሩ ስምሪት ተደርጓል። ለአጀንዳ ማሰባሰብ የሚሳተፉ አካላት የአሳታፊነትና የአካታችነት መርሆችን ተከትለው ከነ ተጠባባቂ የሰው ኃይላቸው በሄድንባቸው አካባቢዎች ሁሉ ልየታ ተካሂዷል። በየአካባቢው ብዝሃነትን መሰረት በማድረግ የተለያዩ ቋንቋዎችን መልእክቶችን ተዘጋጅተው ህብረተሰቡ ግንዛቤ ለማሳደግ ያደረጉት ጥረት የሚበረታታ ነው። በየአካባቢው የስራ ኃላፊዎችና ተባባሪ አካላት ላይ ጋር ያላቸው መልካም ግንኙነት ለስራው ምቹ ሁኔታ እንደፈጠረ አይተናል። እንግዲህ በሄድንባቸው አካባቢዎች እስከ ታች ድረስ ያሉት ከክልል እስከ ወረዳ ያሉ ተባባሪ አካላት ከኮሚሽኑ ጋር ያላቸው ግንኙነት መልካም ሆኖ ነው ያገኘ ነው። በጥረትና ወደፊት መሞላት አለባቸው ብለን ያሰብናቸው ጉዳዮች በሁሉም አካባቢዎች በሀገራዊ ምክክር ተግባሩ ላይ ለህብረተሰቡ በቂ ግንዛቤ የተፈጠረ አይደለም። ተባባሪ አካላት የሚጋበዙት አደረጃጀትን መሰረት በማድረግ ቢሆንም በክልል ተባባሪ አካላት ላይ የሴቶች ተሳትፎ አነስተኛ ነው፣ አንዳንድ ቦታ ላይ የለም። ይህ በቀጣይ ትኩረት የሚፈልግ ጉዳይ ሆኖ ነው ያገኘ ነው። በአጀንዳ ተሳታፊዎች ልየታ ወቅት ያልተገኙ የተወሰኑ ቀበሌዎች መኖራቸውንም እንዲሁ አይተናል። ሁሉም ቀበሌዎች ተሳታፊ ቢኖራቸው የበለጠ የስራውን ጥራት የአሳታፊነት መርሆንም አድሬስ ለማድረግ የተሻለ እድል ይፈጥራል። በምክክሩ ላይ ከፍተኛ ድርሻ ያላቸው አርሶ አደሮች እና አርብቶ አደሮች ግልጽ ውክልና የሌላቸው በመሆኑ መፍትሄ ቢፈለግለት። የምክክሩ ዓላማ እንግዲህ ሀገራዊ መግባባትን መፍጠር ስለሆነ ተከታታይ የሆነ የሚዲያና የተግባቦት ስራ ሊሰራ ይገባል። በመጨረሻ እንግዲህ በታቀደና ወጥ በሆነ አቅጣጫ እንዲሁም በጥንቃቄና ጥራት ባለው የስልጠናና የሰነድ አያያዝ አደረጃጀት ተግባሩን ለመምራት የተደረገው ጥረት ኮሚሽኑ ለጉዳዩ የሰጠው ከፍተኛ ትኩረት እንደሆነ ማረጋገጫ ነው። ከክልልና ከከተማ አስተዳደሮች እስከ ወረዳ ያሉ ተባባሪና ተሳታፊ አካላት ግንዛቤ በስልጠና ለማሳደግ ሂደቱን እንዲያሳልጡ የተደረገበትና የተፈጠረው መልካም ግንኙነት እስከ ተልእኮ ፍጻሜ ድረስ ተጠናክሮ እንደሚዘልቅ ተስፋ እናደርጋለን። ከዚህ በመነሳት ምናልባት ከቀረበው ፕሬዘንቴሽን በተጨማሪ የቀሩ ጉዳዮች አሉ፣ አንድ ሁለት ሶስት ጉዳዮች አሉ የምትሉ ወይም ሱፐርቪዥኑ የተሳተፋችሁም ሆነ ቋሚ ኮሚቴ አካል አባላት ከቋሚ ኮሚቴው ከራሱ
አባላት ተጨማሪ የቀረ ነገር ወይ የተለያየ ጽኖት ይፈልጋል የምትሉት ነገር ካለ? ሁሉም በፈለገው አቅጣጫ ከሁሉም ማህበረሰብ ማሳተፍ ይቻላል። ለምሳሌ የዩኒቨርሲቲ ተማሪዎች አልተሳተፉበትም። የዱሮ የመከላከያ ሰራዊት አልተሳተፈም። ሌሎችም ትላንትም ቢሮ ስንጎበኝ ቅሬታ መጥቶ ነበር። ከሶማሌ አናሳ ብሔረሰብ አናሳ ቁጥር ያለን ብሔረሰብ ድምጻችን እየተሰማ አይደለም። እኛ መሳተፍ አለብን። አገራዊ ምክክር ኮሚሽን ላይ መሳተፍ አለብን። የራሳችንን ጥያቄ ማቅረብ አለብን የሚሉ የተለያዩ ቦታ ያሉ እነዚህ ማህበረሰቦች ያልተሳተፉበት አለ። ይሄንን ቁጥር ስንገድብ የነሱም ጥያቄ ሊገደብ ይችላልና እዚህ ቁጥር ላይ በምን መልኩ ነው ሰፊ ማህበረሰብ ማሳተፍ የሚቻለው? በተባባሪ አካላት ውስጥ ቅድም እንደተባለው ሴቶች ማግኘት አልቻለም። የሴቶች ተሳትፎ የለም። በቀጥታ ከተለያዩ ሲቪክ ማህበራት ነው የሚመረጠው። ስለዚህ በሲቪክ ማህበራቶች ውስጥ ሴቶችን ለማሳተፍ የሚያስችል እድል የፈጠረ ስላልሆነ በቀጣይ ሲሪየስሊ ታይቶ የሚስተካከልበት ሁኔታ ቢፈጠር ጥሩ ነው የሚል አለኝ። የተለያየ ቴክኒክ፣ የተለያየ ክሬቲቪቲ ስራ በፕሮግራም ደረጃ ጭምር ታሳቢ ተደርጎ እቅድ ጭምር ተከልሶ ሰፊ የሚዲያ ሽፋን ማግኘት አለበት። ኮሚሽኑ ነጻና ገለልተኛ ነው። በዚህ ረገድ በሁሉም ክልል ያየነው የመንግስት አካላትም በተጠየቁት ልክ እዛ አካባቢ ያሉ የክልል መንግስታትም ኮሚሽኑ ጎን የቆሙበት ሁኔታ በጥንቃቄ በተሞላ መንገድ በተጠየቁት ልክ ሎጂስቲክ ለማመቻቸት አደራሽ የተለያየ ሁኔታ ነው፣ በጥንቃቄ ማለት ነው። በዚህ ዙሪያ ምክር ቤትም ኮሚሽኑ ማሰብ ትኩረት የሚሰጡበት እንደኔ ሐሳብ ምንድነው? በግንዛቤ ዙሪያ ምን መስራት አለብን? ሁሉም አጀንዳ አድርጎ ካልተነሳ በስተቀር ኮሚሽኑን አላማ መረዳት በጣም ይከብዳል። ሲዳማ ላይ እንደ ተሞክሮ ይወሰድ ነው። በአካባቢ ቋንቋ ብሮሸሮች ሁሉ ተዘጋጅቶ ተበትኖላቸዋል። የተለያዩ ማስታወቂያዎች ሰዎች በብዛት በሚገኙበት አካባቢ ሁሉ በተከታታይ ማያትና መረዳት እንዲችሉ የተሰሩ ቢልቦርዶች አሉ። ነገር ግን ወደ ሐራሪ ሲነሄድ የቋንቋ ተደራሽነት በጣም አነስተኛ መሆኑን ነው ከራሳቸው ከሪፖርታቸውም ጭምር ያየነው። ስለዚህ እነዚህ ነገሮች ቢስተካከሉ ጥሩ ነው የሚል ሐሳብ አለኝ። ባህላዊ የሆኑ አደረጃጀቶች አሉ። ቅድም ተጠቅሷል፣ አባገዳ ይባላሉ። ኦሮሚያ አካባቢና አንዳንድ አካባቢዎች ሌሎች ስም ሰጧቸዋል። የጋሞ ሽማግሌዎች ለምሳሌ እንትን የሆነ አደራጀት አለ። ሁሉም የህብረተሰብ ክፍሎችን አደራጆች አላቸው። ስለዚህ እንደ የህብረተሰቡ አይነት፣ እንደ የብሔረሰቡ አይነት፣ እንደ እንትኑ አይነት፣ እንደ አካባቢ አይነት እነዚያን አካላቶች ማቀፍ አለበት፣ እንደ ተባባሪ አካል መያዝ አለበት። 36,000 አባላት አጀንዳ ላይ ተሳታፊዎች እንደተመረጡ ያው ከሪፖርቱም ሰምተናል። በተቻለ መጠን በአዋጁ አንቀጽ 3 መርሆች ላይ የተቀመጡ ነገሮች ይሄን ቁጥር ባከበረ መልኩ መሆን መቻል አለበት። ጥያቄ በማያስነሳ መልኩ የቅቡልነት፣ የገለልተኝነት፣ የታማኝነት የሚገለጸው በእነዚህ በ36 ሰዎች ነው። ሶ በብዛትም ኮሚሽኑ ላይ እየተነሳ ያለው ገለልተኝነት ስለሆነ 36 ሰዎች የተመረጡበት አግባብ ክሊርሊ ሁልጊዜ ሊነገር ይገባል። ሶ በኢንስቲትዩሽናል የመጡ እንደሆነ ኮሚሽኑ እነዚህ ሰዎች ገለልተኛ መሆናቸው የሚያረጋግጥበት መስፈርት ምንድን ነው የሚለው ነገር በደንብ መታየት መቻል አለበት። የአርሶ አደሮቹና ከፊል አርብቶ አደር ወይም አርብቶ አደሮቹን ወኪል ራሱን የቻለ መኖር አለበት። በተለያየ መንገድ ተገብተው ሊሆን እንደሚችል እናስባለን። ልክ ነው። ግን ደግሞ ትልቅ ማህበረሰብ ነው ያለ። ስለዚህ በዚህ ውስጥ ራሱን የቻለ እኔም እንደማስበው ራሱን የቻለ በሌላኛው በእድር ወይ በሃይማኖት ወይ በሆነ ነገር ተወክሎ የሚመጣ ሳይሆን ራሱን የቻለ የአርሶ አደር ወይም የአርብቶ አደር ወኪል መኖር መቻል አለበት። አንዱ አንዱን እየገነባ እንዲሄድ የማድረጉ ጉዳይ የሚዲያ ስራ ነው። አጀንዳ ሴት አድርጎ የተለያዩ ኤክስፐርቶችን እየጋበዙ ሁሌ በማህበረሰቡ ውስጥ እንዲቆይ ማህበረሰቡ እያሰበ እንዲሄድ፣ ምክንያቱም ካሁኑ ተሳትፌ ያለው ባለቤት ነኝ ብሎ የማያስብ ከሆነ ተጨምቆ መጨረሻ ላይ
የሚወጣውን ውጤትን ሪኮግናይዝ የማያደርግ ከሆነ ችግር ነው፣ ዝም ብሎ ድካም ነው የሚሆነው ማለት ነው። እና ይህንን ማድረግ የሚችለው በብዛት ሚዲያ ነው። ይሄ በጣም ልታሰብበት ይገባል። አሁን ትክክለኛ ነገር እናመጣለን የምትሉበት ህብረተሰቡ ጋር የምትደርሱበት ሜተዱ ምንድን ነው? ምንድን ነው ስፕላን ያደረጋችሁት? እኛ ተቋቁመን ስራ ጀምረን እናንተም በቅርብ ክትትል እያደረጋችሁልን እድሜያችን አሁን አንድ አመት ከአስር ወር ገደማ ሊሆን ነው። በቅርቡም የሁለተኛ አመት እድሜያችንን እናከብራለን። በዚህ ጊዜ ውስጥ ብዙ ሂደቶችን ሄደናል ብለን እናምናለን። ደግሞም ትክክል ነኝ። ይሄ ስራ ከና ኃላፊነት በጣም ቀላል አይደለም፣ በጣም ከባድ ኃላፊነት ነው። እና በዚህ ሁሉ ሂደት ውስጥ ግን የእናንተ በተለይ የአፈ ጉባኤ ጽህፈት ቤት፣ ምክትል አፈ ጉባኤ፣ ቋሚ ተጠሪ ሚኒስትር እና የሌሎቻችሁም እና በተለይ በተለይ ደግሞ የዲሞክራሲ ኮሚቴ የቅርብ ክትትል ለእኛ በጣም ትልቅ እገዛ ነበር። ለዚህም በጣም እናመሰግናለን። ስራችንን ከተገናኘን እንኳን ባለፈው በኋላ በጣም ብዙ ሄደናል። ዛሬ እዚህ የተገኘ ነው ኮሚሽነሮች እንደምታዩት ሶስት ነን። ስምንት ኮሚሽነሮች አብረውን የሉ። ይህም የሆነበት ምክንያት ምንድን ነው? ልክ በአሁኑ ሰዓት እኔ በምናገርበት ሰዓት አፋር ላይ ነው ያለ ነው። እኔ እንደውም እንደ ድል ሆኖ እስከ አባላና ከዛም በኋላ ሄጄ ወረዳዎችን እዛ ካሉት ኮሚሽነሮችና ኤክስፐርቶች ጋራ እንዴት እንደሚሰራ አብሬም ተካፍዬ ነው የመጣሁት። ስለዚህ ሌሎች ሶማሌ ክልል ላይ በአሁኑ ሰዓት ይገኛሉ። ሌሎቹ ጓደኞቻችን ደግሞ ደቡብ ክልል ላይ ናቸው ያሉት። ስለዚህ እንግዲህ ስራው የኮሚሽነሮችን የቅርብ ክትትልና ተሳትፎና አመራር እና ያሉት ጥቂት ኤክስፐርቶች ኃላፊነትን ይጠይቃል እና ሰፖርት ስታፉን ጨምሮ። ስለዚህ ይሄ ስራ በጣም ከፍተኛ ነው። በነገና በተነጎዳው መሀል ደግሞ ኦሮሚያ ክልል እንጀምራለን። ስለዚህ ኦልሬዲ ኦሮሚያ ተባባሪዎቻችን አሰልጣኞች ተባባሪዎች 1250 ገደማ የሚሆኑ በቅርቡ አዳማ ላይ ስልጠና ሰጥተናል። ከስምንት ዞኖችና ከአንድ ከተማ መስተዳድር ይመስለኝ። በቀጣይነት ደግሞ ጅማ ላይ ደግሞ ከነገ ጀምሮ ደግሞ ተመሳሳይ የቀሩትን ዞኖች ስራ እንጀምራለን። ስለዚህ ከነገ ጀምሮ ደግሞ ሁለትና ሶስት ኮሚሽነሮች ወደዛ ይሄዳሉ። ዱቢሶ የሚባል ብሔረሰብ አለ ሶማሌ ክልል ውስጥ። ይሄ ማርጂናላይዝድ የሆነ ብሔረሰብ ነው፣ መካተት አለብን ብለው መጡ። እኛ ፌዴሬሽን ምክር ቤት 76 የመዘገባቸው ብሔረሰቦች አሉ። በየቀኑ ግን የተለያዩ ብሔረሰቦች እኛ ጋር ይመጣሉ። ያ ማለት ግን እኛ አይደለንም ብሔረሰብነትን የምንሰጣቸው፣ የምትሰጧቸው እናንተ ናቸው፣ ፌዴሬሽን ምክር ቤት ነው። ነገር ግን አዝ ኢንዲቪጁዋልስ ወይም አዝ ግሩፕስ አጀንዳ ይዘው እስከመጡ ድረስ ደግሞ የመቀበል ኃላፊነት አለብን። ስለዚህ ሲመጡ እናስተናግዳለን፣ ያለውን አካሄድ እናስተምራለን፣ እንነግራለን። ግን ኢኮል የሆነ ቻንስ አጀንዳቸውን ለመሰብሰብ ለመስጠት መብት እንዳላቸው ይህንን አስረግጠን እንነግራለን። ተባባሪ አካላት አምስቱን ስንመርጥ አውጥተን አውርደን ምክር ቤቱ ቀርቦ ብዙ ውይይት አካሄዶበት ይሻሉናል ያስኬዱናል በሚል ነው። ስለዚህ ሲቪክ ሶሳይቲ ከአምብሬላ ኦርጋናይዜሽናቸው ጋር ቁጭ ብለን ስለ ስራችን በደንብ አሳውቀን ስለ ስራችን አስረድተን ከሲቪክ ሶሳይቲ ጋር አመራሩ ሃይማኖት፣ ሀገራችን ውስጥ ሰባት የተመዘገቡ ሃይማኖቶች አሉ። ስለዚህ እነኚህ ሰባት የተመዘገቡ ሃይማኖቶች የሚገኙት በኢትዮጵያ ሃይማኖት ተቋማት ጉባኤ በኩል ነው በሚል ከእነሱም ጋር ተገናኝተን በደንብ ተወያይተን ስራችን በሚገባ አሳውቀን፣ ሶስተኛ የፖለቲካ ፓርቲዎች የተከበሩ አፈ ጉባኤ እናንተም ታውቃላችሁ፣ እኛ ስንቋቋም ሁለት ወይም ሶስት ፖለቲካ ፓርቲዎች ይሁንታን የሰጡን፣ ሌሎቹ በጭራሽ አጌንስታስ የሚሄዱ ነበሩ። ከእነሱም ጋር ተቀራርበን ከአብዛኞቹ ጋር አሁን ጥሩ ግንኙነት በመፍጠር በፖለቲካ ፓርቲዎች ህብረት ጋራ የጋራ ምክር ቤት ጋራ አሁንም ከእነሱ ጋር ያለውን ስራችን በማስተዋወቅ፣ አራተኛ ኢትዮጵያ ውስጥ 700,000 ገደማ የሚሆኑ መምህራን አሉ። ለዛም ትልቅ ማህበር አላቸው። ስለዚህ መምህራን ያልገቡባቸው ቦታዎች አሉ። ወረዳ ውስጥ አሉ፣ ትንሽ መንደር ውስጥ ሁሉ አሉ። እዛው ሴቶች አሉ፣ ወንዶች አሉ። ስለዚህ ከነሱም ጋር ስራችን በሚገባ በማስተዋወቅ
ኢትዮጵያ ውስጥ አንካራ የወጣ ተቋም እድሮች ናቸው። ስለዚህ እነኚህ እድሮች በየቦታው አሉ። ስለዚህ አሉ በፌደሬሽን መልክ ተቋቁመዋል። ስለዚህ እነሱ ካሉ ከነሱም ጋር በትክክል መስራት እንችላለን። እነኚህ ተቋማት አብሮን በጥሩ ሁኔታ ሊሰሩ የሚችሉ ናቸው። እነኛ አምስት ተቋማት እነኚህ አምስት ተቋማት ጋር መስራት ከቻል ወረዳ ስለምንሰራ የወረዳው መስተዳድር ያስፈልገናል አያስፈልገንም? አይ ወረዳው መስተዳድርማ መንግስታዊ አካል ነው። ስለዚህ ብሪች ያረገብናል አካሄዳችን? አይ አይደለም፣ ከመንግስት እኮ ምንሸሸው ነገር የለም። ስለዚህ ወረዳው መስተዳድር መግባት አለበት። ሌላም ከዚህ ውስጥ ኒውትራል የሆነ ሁሉንም ብሔር ብሔረሰብ ሃይማኖት ሴት ወንድ አካል ጉዳተኛ ወይም አካል ሙሉ ሳይል በትክክል አገልግሎት የሚሰጠው ደግሞ የፍትህ አካሉ ነው። የፍትህ አካሉን እኮ የሚመርጠው ሩሊንግ ፓርቲ ወይም መንግስት ነው። ይምረጥ፣ ግን ስራውን የሚሰራው እኮ ለሁሉም በአንድ አይነት ነው በሚል እነኚህን ሰባት የህብረተሰብ ክፍሎች በተለይ ግን ከአምስቱ ጋር ፊት ለፊት ተገናኝተን መጨረሻ ላይ የስምምነት ማዕቀፍ ተፈራርመን ስራችን የጀመርነው። ይህን ስናደርግ ግን ግምት ውስጥ ያስገባነው ነገር አለ። ለምሳሌ ሃይማኖት ሰባት ናቸው ተብሏል። ከዛ ውጭ ከሃይማኖት ተቋማት ጉባኤ ውጭ ያሉ ሃይማኖቶች ቢኖሩ ምንድን ነው የምናደርገው? ለምሳሌ ዋቄ ፈታ የተመዘገበ ከሆነ ህጋዊ ኢንስቲትዩሽን ከሆነ መብት አለው። እሺ፣ ለምሳሌ ከጋራ ፖለቲካ ፓርቲዎች ምክር ቤት ውጭ ያሉ ፓርቲዎችስ ቢኖሩ በምርጫ ቦርድ እስከተመዘገበ ድረስ የጋራ ምክር ቤቱ አባልም ባይሆን የመግባት መብት አለው። እሺ፣ እድሮች ባይኖሩስ? ቤኒሻንጉል ለምሳሌ ሰባት ወረዳዎች እድር አላቸው፣ ሰባቱ ጋር አይታወቁም። አፋርና ሶማሌ ክልል እድሮች አይታወቁም። ስለዚህ ሎካል የሆኑ ኢንስቲትዩሽኖች አሉ። ስለዚህ እነኚህን ሎካል የሆኑ ኢንስቲትዩሽኖች ማሳተፍ መቻል አለብን። ስለዚህ ምንድን ነው ሁሉንም አንግሎች በሚገባ በመመርመር ነው የገባ ነው። እንግዲህ ህጸጾች ይኖራሉ፣ ሊሚቴሽኖች ይኖራሉ። እንኳን እንደዚህ ሀገር አቀፍ የሆነ 1400 ወረዳዎችን የሚያቀፍ ስራ ቀርቶ ትናንሽ ስራዎች እንኳን የየራሳቸው ሊሚቴሽኖች ይኖራሉ እና የቀረቡትን እንዳለ እንወስዳለን። ነገር ግን እነኚህ ሴቶች ወደፊት እንዴት እንደሚመጡ የመሳሰለ የተባለውን ነገር የምንወስደው ነው። ከእናንተም ጋር በጋራ የምንሰራበት ነው። ሌላው ግን ትልቁ ሊሚቴሽናችን ኮሚኒኬሽን። ዛሬ ደስ ብሎኛል የኮሚኒኬሽን አመራሮች እዚህ አሉ። እኔ ሁልጊዜም ባለሁት ባገኘሁት መድረክ ሁሉ እናገራለሁ፣ ይሄ ልክ እንደ ግሪን ሌገሲው ምናልባትም ከግሪን ሌገሲው በላይ የምንሰራው ፕሮግራማችን ነው ብዬ አስባለሁ። ለዚህ ናሽናል ፕሮግራም የሰጠነው የኮሚኒኬሽን ትኩረት ግን በእኔ ትንታኔ 5% አይሞላ። ሰሞኑን 3 የዲያስፖራ ኢንጌጅመንት ነበር። እንዲህ ይህን ሁሉ ሰርታችኋል? አዎ። ታዲያ ለምን ህዝብ አያውቀውም? እየሞከርን ነው። ኖ በጣም ስሩ። እኛም ዲያስፖራዎች፣ ፖዚቲቭ የሆኑ ዲያስፖራዎች እናንተን ለማገዝ ዝግጁ ነን። ይህ ሁሉ ስራ መሰራቱን አናውቅም። ከእናንተ በላይ እኮ ኔጌቲቭ የሆኑ ሶሻል ሚዲያዎች እኮ ብዙ እየሰሩባችሁ ነው እናንተ ላይ። ይህንን የተነገረን በቀደም ኤዥያ እና ፓሲፊክ ኢንጌጅመንት ላይ። ስለዚህ ይህንን በደንብ እንወስዳለን። ስለዚህ ኮሚኒኬሽን ላይ ብዙ ይሄ ማለት ግን ለውጦች የሉም ማለት አይደለም። በቅርቡ ሪስትራክቸር አድርገን ስፖክስ ፐርሰን ፈጥረን ኮኦርዲኔተር አድርገን የሚዲያ ለውጦች አሉ። ኢቢሲ በተወሰነ ደረጃ ትንሽ ለውጥ አምጥቷል። ትንሽ ለውጥ፣ ለዚህም አመሰግናለሁ። የግሎቹ ኢሳት የሚባል ቴሌቪዥን የግል አምድ ፈጥሮ በየጊዜው ኑንም ከርያ ላይ ይጨዋል። ፕሬስ ድርጅት፣ ዜና አገልግሎት ብዙ እየሰራችሁ ነው ያላችሁት፣ ግን ከዚህ በላይ መሰራት አለበት። ዩኒቨርሲቲዎች በጣም እየተባበሩ ነው፣ አብረውን እየሰሩ ነው። በቅርቡም የብራንች ኮኦርዲኔተሮች ይኖሩናል። ለተባባሪዎቻችን ስልጠና የምንሰጠው በራሳቸው ቋንቋ ነው። እስከ ዛሬ ድረስ በተለየ ሁኔታ አሁን ኦሮሚያ እንሄዳለን። ሰሞኑን የምናሰለጥነው በአፋን ኦሮሞ ነው። ስለዚህ እነኚህ በአፋን ኦሮሞ የሰለጠኑ በዲያሎግ ጽንሰ ሀሳቡና ሂደቱ ላይ የሰለጠኑ ባለሙያዎቻችን ተባባሪ ባለሙያዎቻችን ወደየወረዳው ሄደው እነኛን ተሳታፊዎች የሚለዩት እንዲለዩ የሚያደርጉት ተባባሪዎቹን የሚያሰለጥኑት በራሳቸው ቋንቋ ነው። ይሄ ትልቅ ለውጥ እያመጣ ነው።
አካል ጉዳተኞች በጣም ትኩረት የምንሰጥበት ኤሪያ ነው። በየወረዳው ላይ ለአካል ጉዳተኞች ይሄን ያህል ብለናል። ለሴቶች ሴቶች ብቻቸውን ራሳቸውን ችለው 10 ሆነው ይመጣሉ። ያ ብቻ ሳይሆን 8ቱ ኮንስ ባለድርሻ አካል ውስጥ በትንሹ 30% ሴቶች መሆን መምጣት አለባቸው ብለናል። ያን ቢተገበር እንዳልኩት ግፊት ማድረግ አለብን። እኛ ብቻ ሳይሆን ሁላችንም ግፊት ማድረግ ይኖርብናል። የምናየው ነው። ላይገቡ ይችላሉ። የሰጋቸዋቸው ህብረተሰብ ክፍሎች አሉ። ሁላቸውም ይገባሉ። የቀድሞ ሰራዊት የመሳሰሉት ተቋማት በክልል ላይ ይመጣሉ፣ ይገባሉ። የማይገቡ የሉ። በፌዴራል ላይ የሚገቡ አሉ። የፌዴራል ተቋማት የሰራተኞች ማህበራት ኮንፌዴሬሽን ብትሉ፣ የሙያ ማህበራት የመሳሰሉት ብትሉ የፌዴራል ከሆኑ ፌዴራል ላይ ይሳተፋሉ። ክልል ተቋማት ደግሞ ክልል ላይ ይሳተፋሉ። የክልል መንግስታት እኔ በጣም የተከበሩ አፈ ጉባኤ በጣም አመስገን ፈልጋለሁ። ሁሉም እዚህ እርሶም ባሉበት በተሰጠው መመሪያ መሰረት ሁላቸውም በጣም ፖዚቲቭ ናቸው፣ ያግዙናል። እኛ እንደውም አንዳንድ ጊዜ እነሱ ቢሮ በየጊዜው መታየቱ እንደው ለሌላ ስክሩቲን እንዳያጋልጠን ብለን ከማስቸገር ወደ ኋላ ካላልን በስተቀር ሁሉም ጋር ከኛ ጋር ናቸው። አንድ ሁለተኛ የሎካል ደህንነቶች ፖሊሶች በጣም ተባባሪዎቻችን ናቸው። ከሁሉም በላይ ደግሞ የኢትዮጵያ ፌዴራል ፖሊስ በማንኛውም ጊዜ በምንሄድባቸው ቦታዎች ፎካል ሰዎች ሰጥተውናል። ስለዚህ እዚህ ቦታ በምንገኝበት ጊዜ ከሎካል ደህንነቱ ጋር በመሆን እስካሁን ድረስ እንግዲህ ያለምንም ኮሽታ ስራዎቻችንን እየሰራን ስለሆነ ይሄም እንደው በትክክል እንዲታወቅልን በሚል ነው። የዚህን ምክክር ልዩ የሚያደርገው ከሌሎች ሀገሮችም ልዩ የሚያደርገው አንደኛ ሉዓላዊነታችንን ተቀብለን በምናደርገው ነገር ሁሉ የህዝቡ ድምጽ ወሳኝ ነው በማለታችን ነው። ከወረዳ እንዲነሳ የተባለው አንድም የሚቀር የለም። ተሰብስቦ ይመጣል። በኮሚሽኑ ደረጃ ኮሚሽኑ ይሄ ምንድን ይሄ ኢምፖርታንት ነው ይሄ አይደለም ለማለት ምን መለካ ይዞ ነው የሚለየው? የህዝብ ጥያቄዎች ማአት ናቸውና መታየት አለባቸው ነው። ለኢትዮጵያ ይሄ ፕሮባብሊ የመጨረሻ እድል ሊሆን ይችላል። በዚህ አንድ ፍቱን ነገር ካላገኘን በስተቀር እንትን ነው። ትልቁ ሹኩ አልተነሳም። ገና አጀንዳውን ተሰብስበው ክልል ላይ በሚመጡበት ጊዜ የክልል አጀንዳን እንትን እንበል፣ እሱንም እየተነጋገርን ነው። አጀንዳው ላይ በክልሎች መካከል ያለውን የድንበር ጠብ እንትን ኢንተርቴን እናድርግ። ይህንንም ደግሞ አድቫይዝ እየጠየቅን ነው። ስለዚህ ሪሊ በብሉ ፕሪንቱ ብቻ የመሄዱ ነገር ሳይሆን ብዙውን ነገር እንትን እንላለን። በመጨረሻ ለማለት የምፈልገው አሁንም የተሰጠንን ሀሳብ በጣም እንትን እንላለን። ተባባሪ አካላት ፋሲሊቴተርስ ናቸው። ነገሮቹን ወሳኝ አይደሉም፣ ፋሲሊቴተርስ ናቸው። የተሳታፊውን ህዝብ ለማብዛት፣ አጀንዳዎቹን ለማጥራት፣ ሰው እንዲሳተፍ ለማብቀር የሚረዱን ናቸው። በየወረዳው ማለት ነው። አንድ ይሄን ነው መገንዘብ ያለብን። ይሄ መሰረት ሁለተኛ መገንዘብ ያለብን ይሄ ነገር በጣም ሄርኩሊያ ነው፣ ትልቅ ነው። አፍጋኒስታንን አየን፣ ሳውዝ አፍሪካን አየን፣ ሩዋንዳን አየን፣ ቱኒዚያን አየን። የኢትዮጵያ ሀገራዊ ምክክር ኮሚሽን የ120 ሚሊዮን 110 እስከ 120 ሚሊዮን ህዝብ የሚያጠቃልል ባለው ሁኔታ የተወሳሰቡ ነገሮች ያሉበት ሰፊና ሄርኩሊያን ነው። 11 ኮሚሽነር መርጠን 24 ኤክስፐርቶች አድርገን ብቻ ሶልቭ የምናደርገው አይደለም። በዚህ ይሄንን መጠኑን ማየት አለብን ማለት ነው። ለምሳሌ ይሄ ይሁን ይሄ ይሁን ይሄ ይሁን በምንልበት ጊዜ 11 ኮሚሽነር 24 ስታፍ ከመንግስት የሚወከሉና የሚረዱ እነዚህ ሲሆን ተደምሮበት ምን ያህል ተደራሽነትና ምን ያህል ሾርት ካሚንግስ እንግድፈት ሊኖረው ይችላል። በዚህ አይነት ሂደት አሰራር ባለን ኃይል እንዴት ልንሄድ እንችላለን የሚል ግንዛቤ ሊኖረን ይገባል ማለት ነው። ለምሳሌ በየቦታው በምንሄድበት ጊዜ አስፈላጊ የሆኑ ትራንስፖርት፣ ሎጂስቲክ፣ እነዚህ አይነት ሎጂስቲኮችን ፐርዳይም የመክፈልን፣ የሰው ኃይል የማሰባሰብን፣ እነዚህ ነገሮች ለማድረግ ከባድ ኃላፊነትና ከባድ ኔትወርክ ኦፍ ስራ ይጠይቃል። ከዛ በበለጠ ደግሞ ባጀት ይጠይቃል። በኮሚሽነሮቹ ጥረት ከአጋር አካሎች ጋራ ተነጋግረው ወደ 700 ሚሊዮን የሚቆጠር ገንዘብ
ሞቢላይዝ ማድረግ ይችላል። በመንግስት በኩል ደግሞ በቂ ባጀት ባለው የሀገሪቱ ኢኮኖሚ በቂ ባጀት ተሰጥቶ ነው። ተባባሪ አካላትን ገንዘብ በምንቀበልበት ጊዜ ኢንፍሉዌንስ እንዳይኖራቸው በዚህ ንግግር ውስጥ እጃቸው እንዳይገባ ለማድረግ አካውንቱን ራሱን ገንዘብ ሚኒስቴር ነው ያደረግነው። እንዲህ አይነት አሬንጅመንት በምናደርግበት ጊዜ ፒውሪቲውንና ኒውትራሊቲውንና ኤፊሽንሲውንም ለማሳየት ማለት ሶ ሄርኩሊያን ስራ መሆኑን በምንፈልገው መጠን በምንፈልገው ፍጥነት ለመስራት ብዙ ኦብስታክሎች ስላሉ እነዚህን የተወሳሰቡ ነገሮች ኢንቱ አካውንት እየወሰድን መሄድ እንዳለብን እንዲታዘብ። ሶስተኛ የቋንቋ ጥያቄ ነው። በኦሮምኛ፣ በአፋርኛ፣ በሲዳምኛ፣ በሶማሊኛ፣ በአማርኛና በእንግሊዝኛ አዋጁንና መሰረታዊ የሆኑ ዶኩመንቶችን ተርጉመናል። እነዚህ በእነዚህ ቋንቋዎች አባል አሁን ትግርኛ ላይ እየሰራ ነው። ስለዚህ ከዚህ አንጻር ስናየው መሰረታዊ የሆነ ሪያሊስቲክ አፕሎች ያስፈልገናል ብለን ያንን እንትኑ ኢንቱ አካውንት ወስደን ነው። ሌላ በአራተኛ ደረጃ እንደው አንዳንድ ነገሮች የተነሱ ለምሳሌ የሴቶች ጥያቄ ያላደረግነውና ያልሞከርነው ነገር የለም። በኢትዮጵያ ሪያሊቲ ከሪጅን ሪጅን ከቦታ ቦታ ከዞን ዞን ሲኬድ የሴቶች ተሳትፎ ይለያል። አሁን ሲዳማ ለምሳሌ ስንሄድ በሚገባ ተሳትፈዋል። ራሴ እዛ ነበርኩኝ አንድ ወር ነው ቆጭ ብለው ተሳተፍ ነው እና በዛ ቦታ ለብቻቸው ተሰብስበው እንዲወያዩ ከእያንዳንዱ ስብሰባ ውስጥ በኋላ ወደ አሴምብሊውም የራሳቸውን ኬዝ ይመጡ። አንዳንድ ቦታ ላይ የሴቶች የንቃት ደረጃ፣ የተሳትፎ ደረጃ፣ የባህሉ ደረጃ የተሻለ ነው ከአንዳንድ ቦታዎች ማለት ነው። እና ካካሄዱ ከኢቮሉሽኑ ከሴቶች እኩልነት ሂደት ጥያቄ ጋር አብሮ የተያያዘ ነው። ለምሳሌ ጋምቤላ ያለው ሁኔታና ሀረር ያለው ሁኔታና ሲዳማ ያለው ሁኔታ ሊለያይ ይችላል። ሶ ከዛ አንጻር ጥንቃቄ እያደረግን በተቻለ መጠን ደካማ የሆኑበት ቦታ ሞር የሴቶች ኮሚሽነሮች ሄደው እየተሳተፉ እንዲገፉ፣ ጠንከር ያለበት ቦታ ደግሞ ባንክ አፕ እያደረግ እንድንሄድ ያደረግነው ጥረት ነው። ተጨማሪ የቀረ ነገር ወይ የተለየ አጽንኦት ይፈልጋል የምትሉት ነገር ካለ? የሀገራዊ ምክክር ኮሚሽን ከተቋቋመ ጊዜ ጀምሮ ከሚዲያዎች ጋር በመግለጫዎች ብቻ ሳይሆን ብዙ ቦታዎች ላይ የልየታ ስራዎችንም ሲሰሩ አብረናቸው እየሰራን ያለ ነው። እንደ ሀገር ከተያዘው እቅድ እነሱ ከሚሰሩት ስራ አኳያ ሚዲያው ላይ ብዙ መሰራት መቻል አለበት። ትክክል ነው የተነሳው። የእለት ተእለት የዜና ሽፋን ብቻ ሳይሆን የሚነሱ ሀሳቦች በተመጠነ እና አካባቢውን በሚወክል ብሔራዊ መግባባትን ሊፈጥር በሚችል አግባብ በደንብ መሸፈን መቻል አለበት እና ያነሷቸው ኮንሰርኖች ትክክል ናቸው። ሚዲያው መሸፈን መቻል አለበት። እንደ ኢዜአ በጣም በበርካታ ጉዳዮቻቸው ላይ አለን፣ በክልሎች ጭምር ማለት ነው። በቅርብ የተደረገውን አዳማ የነበረውን መድረክ ጨምሮ መድረኮች ጭምር የእነሱ መድረኮች ሲኖሩ መድረክ አጥፈን ጭምር እንመድባለን። ከነ ኮሚሽነር መላኩ ጋር እንገናኛለን። ከክቡር የምክክር ኮሚሽን ሰብሳቢው ጋር እንገናኛለን። ብዙ ስራዎች አብረናቸው እንሰራለን። ከዚህ ባለፈ ግን ብዙ ስራዎች ልንሰራ እንችላለን። ለምሳሌ ቅድም በምላሽ አልተነሳም እንጂ የጽህፈት ቤት ቦታዎች ክልሎች ላይ ያሏቸው ክፍተቶች ካሉ ከኢዜአ ጋር ተባብረው ቢሰሩ ብዙ ነገር ልናግዛቸው እንችላለን። አስተዳደራዊ ጉዳዮች ብቻ ነው ሼር ልንደራረግ የምንችለው፣ የጋራ ጉዳይ ስለሆነ የእኛም አጀንዳ ሀገራዊ መግባባት የመፍጠር ስራ ስለሆነ በምክር ቤትም ተጠሪ ስለሆንን ይሄም ስለሚከታተለን እናግዛለን በሚል ኮሚኒኬት ለማድረግ ሞክረን ነበር። አሁንም ክፍተቶቻቸውን ስላየን ልናግዝ የምንችለውን እሱን እንደ ባለቤትነት ወስደን ብዙ ስራ እንሰራለን ለማለት ነው። ሚዲያ መስራት ያለበት አቲቲዩድ ላይ ነው መስራት ያለበት። ያ አቲቲዩድ ምን ቀይረው አቲቲዩድ ወደ አንድ የምናመጣው ጉዳይ ደግሞ ችግር ፈችና ወደ ጋራ ነገሮቻችን የሚያመጣ እንዲሆን ስለሚያስፈልግ በዛ ጉዳይ ላይ ጥልቅ ትንታኔዎችን እየሰራን ለመሄድ የሚያስችሉ ፎርማቶችንም እንሰራለን። በጋራ የምንሰራቸው ስራዎች አሉ፣ ግን አደረጃጀቱን የበለጠ ብናጠናክረው የሚለውን ለማንሳት ነው። ከዚህ አንጻር እኔ ቢሆን ብዬ የማስበው ተባባሪ አካላት ተብለው ከዚህ በፊት አምስት እንደነበሩ ሜቶዶሎጂ ላይ ተለይተው ሲሰራባቸው የነበሩ የቀረባለ አሁን ወደ ሁለት ተጨምሯል፣ ሰባት ሆኗል። ሚዲያውን እንግዲህ ኮሚሽኑ 120 ሚሊዮን ህዝብ አንዴ ሊደርስ አይችልም። ኮስቲም ነው፣ ከባድም ነው። ስለዚህ ሊደርስ የሚችለው በሚዲያው አማካኝነት ነው እና የሚዲያና የኮሚኒኬሽን ስራ እንግዲህ ያው እንዳለመታደል ሆኖ ሚዲያው አካባቢ ላይ የሚነሳው በጣም ብዙ ችግር ነው ያለው። ያንን እየፈታን መሄድ ይኖርብናል። ስራዎችን በምንሰራበት ጊዜም ቅድሚያ አስቦ ሚዲያውን አስቦ እንደው በሂደቱ መሀል ላይ ወይ መጨረሻ ላይ መውቀስ ወይ ማሞገስ ሳይሆን አስቦ መስራት ያስፈልጋል። ሚዲያው
ይሄ እንግዲህ ታላቅ ታሪካዊ ሁነት ነው። ታሪክን የመዘገብም ኃላፊነት አለበት። ዛሬ ለተለት ህይወታችን ለዛሬ ሁነታችን የሚሆን ነገር ግብአት የሚሆን ነገር ሊሆን ይችላል ምክክር ኮሚሽኑ የሚሰራው። ወደፊት ግን ይሄ ነገር ታሪክ ይሆናልና ታሪክን የመዘገብ ኃላፊነት አለብን። እንደ ፕሬስ የኢትዮጵያ ታሪክ ባለፉት 83 አመታት የተዘገበበት ሁኔታ አለ። ከዚህም በኋላ ደግሞ ይሄ ትልቅ በህይወት አንድ ጊዜ የሚያጋጥም አይነት ኢቨንት ነው። ትውልድ ሊማርበት የሚችል ሁነት ስለሆነ ታሪክም የመዘገብ ኃላፊነት እንዳለብን ታሳቢ ማድረግ ነው ስራችንን የምንሰራው። ሁሉም የሚዲያ ተቋማት በተለይም የፓብሊክ ሚዲያ እና የንግድ ሚዲያ ሆኖ ከመንግስት ጋር የሚሰሩ ሚዲያዎች በየሳምንቱ በምንገናኝበት ጊዜ አንዱ ቋሚ አጀንዳ አድርገን እንዲያዝና እንዲሰራበት የምናደርገው የምክክር ኮሚሽኑን ስራ ነው። የኮሚሽኑ አመራሮችም ከተከበሩ ከፕሮፌሰር ጀምሮ ከኮሚኒኬሽን ጋር ለመስራት እና የኮሚኒኬሽኑ ዘርፍ እንዲጠናከር ከማድረግ አንጻር በጣም ተቀራርበን እንነጋገራለን፣ ስራም ቆይተናል። የመንግስት የሚመራቸው ብቻም ሳይሆን የኤፍኤም ሬዲዮዎች፣ የግል ሬዲዮዎች፣ በየአካባቢው ያሉ ኮሚኒቲ ሬዲዮዎች ወደ 50 የሚሆኑ አሉ። ከሚዲያ ባለስልጣን ጋር ሆነን አስፈላጊውን መድረክ ፈጥረን ተጋግዘን ከሰራን የተሻለ ግንዛቤውንም ስለ አስፈላጊነቱም ስለ ተሰሩ ስራዎችም ስለ ቀጣይ ስራዎችም ማስረጽ እንችላለን የሚል ነገር አለኝ። በመደበኛ ሚዲያ የምንሰራቸው ስራዎች እንዳለ ሆኖ ዋና ዋና የምንላቸው ሊያግዙን የሚችሉ ዩቱበሮችን፣ አክቲቪስቶችን አቅርበን አብረን የምንሰራበት መንገድ ከዚህ የተሻለ መስራት አለብን ብዬ አስባለሁ። ቋሚ ኮሚቴው ያቀረበው ሱፐርቪዥን ሪፖርት በጣም ጥሩ እንደሆነ የተሰጠው አስተያየት ተገቢ ነው የሚል እምነት አለኝ። የሱፐርቪዥኑ አላማ በግልጽ እንደተቀመጠው ይሄ በጣም ወሳኝ የሆነ የሀገራዊ ስራ መሬት ላይ ምን ይመስላል፣ ከዚህ አኳያ እስካሁን በተሰሩ ስራዎች ላይ መልካም ልምዶች ምን አሉ፣ እስካሁን ከተሰሩ ስራዎች አኳያ ደግሞ ፕሮሰስ ላይ ያለ ስራ ስለሆነ ነገር ግን በጊዜ ገደብ ተገድቦ የተቀመጠ ስለሆነ ፈጥነን ማረም የሚገባን ስራዎች ምንድን ናቸው ምንላቸውን ጉዳዮች ማየት እንድንችል የሚያደርግ ነው። የሀገራዊ ምክክር ኮሚሽኑ ከተለያዩ አካላት ጋር መቼ፣ እንዴትና በምን አጀንዳዎች ላይ ይገናኛል የሚለውን ጽህፈት ቤት ቢያግዛቸው እቅድ ቢወጣ፣ ለምሳሌ አጀንዳ ልየታ ላይ የሚሰሩ ሰዎች አንደኛ ኃላፊነታቸው ምንድን ነው፣ ማን ምን ይሰራል፣ ከሀገራዊ ምክክር ኮሚሽን ጋር መች ይገናኛል፣ ሲገናኙ ምን ላይ ይወያያል፣ ምን ያህል የጊዜ ሰሌዳ አለው የሚለውን ስኬጁሉን ጭምር ማስቀመጥና ኮሚኒኬት ማድረግ፣ በአካል ማግኘት ባይቻል እንኳን በጽህፈት ደረጃ በስልክም በምንም ማግኘት ሶ ኮኔክትድ መሆን ኢንጌጅመንቱን መጨመር የሚችል የአሰራር ስርዓት ቢዘረጋ ጥሩ ነው። ሚዲያም በተመለከተ በሁለት መንገድ ብናይ፣ የመጀመሪያው የዚህ ስራ ባለቤት አገራዊ ምክክር ኮሚሽኑ ነው። ባለቤቱ የዚህ ስራ ባለቤቱ የአገራዊ ምክክር ኮሚሽኑ ነው። ምክንያቱም ገለልተኛ ሆኖ ስለሚያስፈጽም፣ ለምሳሌ ዛሬ የመንግስትና የህዝብ ሚዲያን የሚመሩ ኃላፊዎች መጥቷል እዚህ። ሶ የመጀመሪያው በጣም ዝርዝር የሚዲያ እቅድ ሀገራዊ ምክክር ኮሚሽኑ ራሱ ሊኖረው ይገባል። አንደኛ ግልጽ መልእክቶች፣ ምን ምን መልእክቶች ይተላለፋሉ? ሁለተኛ ማን ማን ናቸው ባለቤት የሚሆኑት? ግልጽ ባለቤትን አድሬስ የሚያደርግ እቅድ መዘጋጀት ያለበት ይመስለኛል። በሜን ሚዲያ በሜንስትሪም የሚባለው በቴሌቪዥን፣ በሬዲዮ፣ በአካባቢ ሬዲዮች ለምሳሌ አንድ ቋንቋ ላይ ያነሱትንም እኔ ያለኝ አስተያየት የተከበሩ አፈ ጉባኤ፣ ከቋንቋ አኳያ በሁሉም ቋንቋ እነሱ መተርጎም አይችሉም። ይህንን የየ አካባቢ ልምድ አለው፣ በመንግስትም ደረጃ የየ አካባቢ መዋቅሮች ናቸው ይህን መስራት የሚችሉት። ስለዚህ ለምሳሌ በቴሌቪዥን ምን ይሰራል፣ በሬዲዮ ምን ይሰራል፣ በክልል ሬዲዮች ምን ይሰራል፣ በኤፍኤሞች በሁሉም አካባቢ በቋንቋዎች ምን ይሰራል። የአገራዊ ምክክር ኮሚሽኑ ኃላፊነት ምንድን ነው የሚለውን ነገር ዝርዝር እቅድ ከወጣ በኋላ
በዚህ ዝርዝር እቅድ ከሚዲያ ኃላፊዎች ጋር መነጋገርና መጀመሪያ ማግባባት ነው። ዘን በየሚዲያዎቹ ፎካል አካላት ፎካል ፐርሰንስ ኃላፊነት የሚወስዱ ተጠያቂም የሚሆኑ ካበላሹ የሚጠይቁ ፎካል ፐርሰንስ ይኖራሉ። በጣም በጥሩ አቅጣጫ ላይ ነው ስራው ያለው። በጣም በመልካም ጎኑ ነው የተጀመረው። የተሰራውን ያክል ኮሙኒኬት አልተደረገም እንጂ ብዙ ስራ ነው እየሰራችሁ ያላችሁት። መንግስት በየትኛውም ጊዜ እንደ አንድ ባለድርሻ አካል ማንኛውንም ጉዳይ ለዚህ ተቋም ስኬት አስተዋጽኦ ለማድረግ ወደ ኋላ አይመለስም። ሁሉም ኢትዮጵያውያን ደግሞ በጋራ መንቀሳቀስ አለባቸው። ኢትዮጵያ ሰፊ ናት። የተለያየ ጂኦግራፊ ያለበት የተለያየ አንሰርቴን የሆኑ አድሬስ ማድረግ ያለብን ኢሹዎች እንዳሉ ያየንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ከተደራሽነት ጋር ህብረተሰቡ ጋር ቋሚ ኮሚቴው በሄደበት ወቅት ከተገኙት ፋይንዲንጎች አንዱ እሱ ነው ማለት ነው ሲነሳ የቆየው። ሁለተኛ ከአዌርነስ ጋር ተያይዞ ወይም ከግንዛቤ ጋር ተያይዞ ያለው ሁኔታ በደንብ መፈተሽ እንዳለበት፣ ኮሙኒኬት ማድረግ እንዳለብን፣ ያለውን ኤክስፔክቴሽን እንዴት ማኔጅ ማድረግ እንችላለን፣ እንዴት ሃንድል ማድረግ እንችላለን፣ የኮሚሽኑ ማንዴት እስከምን ድረስ ነው የሚለውን ነገር በደንብ ኮሙኒኬት ካላደረግን አስቸጋሪ እንደሆነ ሌሎቹም ሲያነሱት እንደነበረው ፐርሰናሊም እንዳመራርም ለኮሚሽነሮቹ በጣም ከፍተኛ ቦታ ነው ያለኝ፣ ከፍተኛ አድናቆትም አለኝ። ኮንፊደንትሊ የተሰማቸውን ክሊር በሆነ መንገድ ክሊር በሆነ ቋንቋ ለማንሳት ወደ ኋላ የማይሉ አካላት ናቸው። ከውጭም ከውስጥም የሚደርሰውን ጫና እናያለን፣ እንሰማለን። ለዛ ሳይንበረከኩ ለዛ ጆሮ ሳይሰጡ እየሰሩት ያለው ነገር በሁላችንም ዘንድ ትልቅ አክብሮት አለው። እንደ አገር እንደ ህዝብ በሁሉም አካባቢ አገራዊ ምክክሩ ተሳክቶ ኢትዮጵያውያን በመካከላቸው የሚታየውን ልዩነት ለማስወገድ ለማቀራረብ እና በሂደትም ደግሞ እያደገ የሚሄድ ምክክር እያደረጉ አገር ለመገንባት ያለ ትልቅ ፍላጎት ትልቅ መነሳሳት መኖሩን ያሳያል። ስለዚህ ሁላችንም ይሄ ነገር እንዲሳካ ትልቅ መነሳሳት ለኛም ለራሳችን የሚፈጥር ነው ብሎ መውሰድ ያስፈልጋል። ለህዝቡ ቃል የተገባው አገራዊ ምክክር በማድረግ በአገር ውስጥ የሚታዩ ችግሮችን እንፈታለን ነው። ስለዚህ ተቋሙ እንዲቋቋም ከመነሻውም ሲደረግ ግዴታ አለብን። ለማን? ለኢትዮጵያ ህዝብ ግዴታ አለብን፣ ለአገር ግዴታ አለብን። አሁን መደጋገፍ መነጋገር ስነጋገር በዚህ መንፈስ ነው የምነጋገረው። በነገራችን ላይ ብንወቃቀስም ችግር የለውም፣ ለሀገር እስከጠቀመ ድረስ ማለት ነው። የትኛውም ቦታ ላይ ደሊቨር ማድረግ ስላለብን ማለት ነው። ለምንድን ነው ይህን ማነሳው? ይሄ ነገር አጣዳፊነቱን ጊዜውን ይሄ እንትኑ ሱፐርቪዥን ሪፖርት ላይም አለ። ያው ኮሚሽነሮችን በየቦታው ሲሄዱ ስለሚነሳ ስለሚያውቁ ነው። ፕሬሸሩ የሚነሳው ከምንድን ነው? ህዝቡ ካለው ተስፋና ፍላጎት በመነሳት ነው። ይሄ መንግስት ላይ ፕሬሸር አለው። መንግስት ያው እኛም ማለት ነው፣ ተቋሙ ብቻ አድርጋችሁ እንዳትወስዱ ወይም ፓርቲው አድርጋችሁ ብቻ እንዳትወስዱ፣ ሁሉም እንደ ዜጎች ይሄን ማድረግ ማሳካት ታሪካዊ ኃላፊነትም አለብን ሁላችንም ማለት ነው። ስለዚህ ይሄ ተቋም ገለልተኛ ሆኖ እንዲሰራ የሚፈለግበት ዋናው ምክንያት መንግስትም ፓርቲውም ይሄ ግዴታ ኃላፊነት ቢኖርባቸውም ሌሎች ሁሉም አካላት በነጻነት ተሳትፈው መደመጥ ስላለባቸው ጉዳዩ የአንድ ፓርቲ ወይም መንግስትን የመሰረተ ፓርቲ ጉዳይ እንዳይሆን የሀገርና የህዝብ ጉዳይና ዘመናትን የሚሻገር እንዲሆን ማድረግ ስለሚያስፈልግ ይሄን የሚያስችል ስራ መስራት የሚችል ተቋም ገለልተኛ ሆኖ ስራቸውን ይስሩ ነው። ይሄ ኢምፖርታንት ነው። ይሄ ደግሞ በጣም እጅግ አስፈላጊ ነው። ገለልተኛውን መስራታቸው እጅግ አስፈላጊ ነው። ስለዚህ ይሄን ይዘን ይሄን ነገር ለማሳካት የበለጠ ድጋፍ ማድረግ፣ የበለጠ ክትትል ማድረግ ማን ፓርላማውም፣ ይኸው እዚህ ለፓርላማው ተጠሪ የሆኑ ሚዲያ አካላት ተቋማት አሉ። ሁላችን ተረባርበን ይህን አጀንዳ ማሳካት ይኖርብናል። ግንዛቤን በሚመለከት በተለይ ሚዲያና ኮሚኒኬሽን በሚመለከት የተነሳው ኢሹ ይሄ ነው። አሁን ጥሩ መግባባት አለ።
እነተ ለመናገር ከኮሚሽነሮቹም ከሚዲያውም ሁሉም አካል ለመስራት ይሄን ነገር ውጤታማ ለማድረግ ነው የሚረባረበው ማለት ነው። አሁን ምን ይፈልጋል? የጀመሩት ነገር አለ፣ በጣም የሰሩት ነገር አለ። የሚዲያ አካላት ኃላፊዎችንም እናመሰግናለን ስለዝግጁነታቸው፣ እስካሁን ስለሰሩ ስራ ሁሉ እናመሰግናለን። ለሀገራቸው እየሰሩ ነው፣ የተጠናከረ መቀጠል ይኖርበታል። እናንተ ክሬቲቭ በሆነ መንገድ ብዙ ነገር ሰርታችኋል እኮ፣ በጣም ክሬቲቭ በሆነ መንገድ ሁሉንም ክልሎች አንቀሳቅሳችኋል። ማድረግ ይቻላል ማለት ነው። የጋራ ነገር አዘጋጅተን ምንድን ነው ይሄ ሞመንተሙን ጠብቆ እንዴት ማድረግ ያስፈልጋል፣ እንትኑ ጠብቆ እንዴት ማድረግ ያስፈልጋል ማለት ነው። ስለዚህ ምን አይነት ፕላትፎርሞች ይኖሩናል በዚህ ወር፣ በዚህ ሳምንት፣ በሚቀጥለው ወር፣ በሚቀጥለው ሳምንት እያደገ የሚሄድ አንዱ ለቢልድ ያደረገ የሚሄድ እንደው ዝም ብሎ ተስፋ ምንም ሳይሆን ምን የተሰራ እንደሆነ ምን ነገር እንደሚደረግ እንዲያዩት፣ ወይ ሳይሰራ እንደተቀመጠ አድርጎ እንዳያስቡት አድርገን ይዘን ነው የሰውንም አእምሮ ቀልቡንም ይዘን ነው መሄድ ያለብን ማለት ነው። ተሳታፊ እየለየን ነው። ተባባሪ አካላት ተለይተዋል። ሌሎች ክልሎች ላይ ይሄ ወዳልተለየባቸው ክልሎች እየገባን ነው። አሁን ኦሮሚያ ላይ ተጀምሯል። የአማራ ይቀራል፣ የትግራይ ይቀራል። ምንድን ነው የምናደርገው? በደንብ ኮሚሽነሮቹ በደንብ ከዚህ አኳያ የሰው ኃይል አቅሙ የሚወስነው ነገር እንዳለ ይታወቃል። የትኞቹን ነገሮች ፓራላሊ መሄድ እንችላለን? ይህን የማነሳው ለምንድን ነው ሞመንተሙን ለመጠበቅ አንድ ኢምፖርታንት ነገር ብዬ የማስበው አጀንዳ ወደ መለየት መግባት ነው። እቺ ካልሆነች ብዙ ነገሩ እዛው እየተነጋገራችሁ ነው የሚል ነገር ነው የሚመጣው ማለት ነው። ስለዚህ አንድ ክልል ላይ የክልል መድረክ እና የፌዴራል መድረክ ላይ መድረኮቹ የምናስበው መድረክ ክልል ላይ የሚካሄደው አለ። አሁን ተሳታፊ በተለየበት ክልል ላይ የክልል መድረክ ማዘጋጀት እንችላለን ወይ ነው። አንድ ቦታ ላይ ለምሳሌ ሲዳማ ላይ ማድረግ እንችላለን፣ ሀረሪ ላይ ማድረግ እንችላለን ወይ ቤኒሻንጉል ጉሙዝ ላይ ማድረግ እንችላለን ወይ ጋምቤላ ላይ ማድረግ እንችላለን ወይ የተጀመሩት አፋር ላይ ማድረግ እንችላለን ወይ ደቡብ ምዕራብ ኢትዮጵያ ላይ ማድረግ እንችላለን ወይ ይዛችሁኛል አይደል? አጀንዳ ልየታው ላይ አንድ ክልል ላይ ገብተን ዴዲኬትድ የሆነ አንድ ቲም ኖሮ ገብተን የሚሳተፈው ሰው ሁሉ ከተለየ በኋላ መጥቶ አንድ ክልል ላይ ያችን ጀምረን ያን ይሄ የሚዲያው ቲም በተደራጀ መልኩ አንዷ ላይ ላይቭ ሙሉ የሚካሄደው ነገር ላይቭ ያደረግን ያን ካየ እኮ ኦኬ፣ ሰው ሁሉ ወደ ቀልቡ መጥቶ ኦኬ፣ እንደዚህ ንግግር ተጀምሯል፣ እንዲህ ማድረግ እንችላለን። በጣም ብዙ ነገር ነው የሚፈጥረው። የሚያስፈልግ እገዛ የትኛውንም እገዛ የትኛውንም ለኮሚሽነሮቹ የትኛውን እንደ መንግስት ለማድረግ ዝግጁ ነን። በየትኛው መንገድ ማለት ነው የምንችለውን ሁሉ እናደርጋለን። ምንም ጥያቄ የለውም። ያችን መድረክ ነፃ ሆና ሰው የመሰለውን ሀሳብ ተነጋግሮ አጀንዳውን ክራፍት አድርጎ አማካሪ ኮሚቴም 30 ኮሚቴ አቋቁማችኋል እኮ ጥሩ ነው። እነ ፕሮፌሰር ኢንጂነርን አይቻለሁ፣ ዳንኤልን ቅጣውን ሁሉ አይቻቸዋለሁ። ብዙ ሰዎች አሉ፣ መግለጫ ሰጡም አይቻለሁ። እነዚህን አካላት ሁሉ ተጠቅመን እነዚህን መድረኮች ፓራሌሊ እነዛ ቦታዎች ላይ ማድረግ የምንችልበት ነገር መፍጠር አንችልም ወይ? ይችን ማድረግ ከጀመር ሁለት ክልሎች ላይ መሄድ ከቻል ያኛው ላይ እንሄዳለን ማለት ነው። ስለዚህ ይችን መያዝ አንድ ከዚህ እሹ ጋር፣ ሁለተኛ የኦሮሚያን በሚመለከት ኦሮሚያ ላይ አሁን ጥሩ እየሄደ ነው። ስለዚህ የኦሮሚያውን በደንብ በተደራጀች መልኩ ክልሉ ማድረግ የሚገባው ነገር ካለ ሁሉም ዝግጁ ስለሆነ እኛም የምንደግፈው ነገር ካለ ከክልሉ አመራር ጋር እንነጋገራለን። የኦሮሚያን ጥንቅቅ አድርገን መሄድ እንችላለን። ሲሪየስሊ አንድ አድርገን ማለት ነው። ከዛ ወዴት ሙቭ እናደርጋለን ማለት ነው። የትግራይን ሙቭ እናደርጋለን። የትግራይ ላይ ደግሞ ከአመራሩ ጋር እናንተም ተነጋግራችኋል። ሰው የትግራይ ላይ መሄድ እንችላለን ማለት ነው። ዴን ከአማራ ክልል አመራር ጋር ተነጋግረናል። አሁን ባለው ሲቹዌሽን ሀንድል ማድረግ የምንችላቸው ኤሪያዎች አሉ። በእነዚህ ኤሪያዎች ላይ ገብተን እነሱም አስተባብረው ተሳታፊዎችን የመለየት ስራ መጀመር እንችላለን። የዛሬው ውይይታችን አንደኛ ስራው ስለደረሰበት ደረጃ
የኛ ቋሚ ኮሚቴ በሱፐርቪዥን አይቶ ያመጣው ነገር በጣም ጠቃሚ መሆኑና እነሱም እንደግባት እንደሚወስዱ፣ ሁለተኛ ስራውን አንድ ደረጃ ወደፊት ለመሄድ የሚያስችሉ ነገሮች ላይ በጋራ መስማማት እንደፈጠርን መውሰድ እና በቀጣይ ደግሞ ሚዲያና ኮሚኒኬሽን አካላት እና ኮሚሽኑ በጋራ በመሆን የተደራጀ እቅድ እንደሚኖራቸው እና ፓራላሊ ደግሞ መስራት የሚገቡን ስራዎች በተለይ የክልል መድረክ መፍጠር የምንችልበት ቦታ ላይ ለይተን መግባት አለብን። የጨረስነው ቦታ ላይ ማለት ነው። ይሄ ለምን ያገለግላል? በጣም ትልቅ ኢነርጂና ሞመንተም ነው ጋዘር የምናደርገው። በጣም ኢምፖርታንት ነው። ስለዚህ ለይተን እነዛ ቦታዎች ላይ አንድም ይሆን ሁለት በአንድ ጀምር ችግር የለውም። ከአንዱ ለሰን እንወስዳለን፣ ትምህርት እንማርበታለን። ስለ ማኔጅመንቱም ስለ ሂደቱን ስለ መምራትም ትምህርት እናገኝበታለን። እኔ በአንድ ቢጀመር ጥሩ ነው ብዬ አስባለሁ። አንድ ቦታ ላይ ሰብሰብ አድርገን ዴን እሱን በቃ ላይቭ እናስተላልፋለን። ሁሉም ሚዲያዎች ገብቶ ውይይቱ ነጻ ሆኖ በደንብ ያ ሜቶዶሎጂ አለ እኮ ውይይቱ እንዴት ይመራል የሚለው መመሪያ አላቸው አይደል? ራሱ የሚመራበት እኮ መመሪያ አለው። በዛ መልኩ እየተመራ ይሄዳል። ያ በጣም ትልቅ መልእክት ይሰጣል። ይኸውላችሁ ለእኛ ሀገር ህዝብም መልእክት ይሰጣል። ዋናው ባለቤት እሱ ስለሆነ የእኛ ዲያስፖራም የሚያየው ትልቅ መልእክት ይሰጣል። የእኛው ነው። ወዳጆቻችን፣ ወዳጅ ሀገሮቻችን ሁሉ ትልቅ መልእክት ይሰጣል። ለሁሉም ለጠላት መልእክት ይሰጣል በነገራችን ላይ። ስለዚህ ይሄ እጅግ አስፈላጊ ነው። እችን እየተመካከርን እያሳደግን እንሄዳለን ማለት ነው። ስለነበረን ጊዜ ሁሉ በጣም እጅግ አድርገን እናመሰግናለን። የተሳካ ስራ በቀጣይ በጋራ እንሰራለን። መልካም ጊዜ። በጣም እጅግ አድርጌ አመሰግናለሁ።